ጤና ይስጥልን ተመልካቾች፣ ከፕራይም ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋ ያባተ ነኝ፣ አብራችሁን ቆዩ። ኢትዮጵያና ናሚቢያ የሁለትዮሽ ግንኙነትን ለማጠናከር ያለመ ውይይት በማካሄድ የመግባቢያ ስምምነት ተፈራረሙ። በሉሳካ እየተካሄደ ከሚገኘው 41ኛው የአፍሪካ ህብረት አስፈጻሚዎች ምክር ቤት መደበኛ ስብሰባ ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከናሚቢያ ምክትል ጠቅላይ ሚኒስትር፣ የዓለም አቀፍ ግንኙነትና የትብብር ሚኒስትር ኔቶምቦ ናዲ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደገለጹት ኢትዮጵያ በናሚቢያ ይካሄድ የነበረውን የጸረ አፓርታይድ ትግል ትደግፍ እንደነበር አስታውቀዋል። የስምምነት ሰነዱን የሁለቱ ሀገራት ግንኙነት ይበልጥ ለማጠናከር ያለመ ነውም ተብሏል። በተጨማሪም ሚኒስትሩ በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ እያደረጉ ሲሆን ሰላምን ለማረጋገጥ መንግስት በአዎንታዊነት እየወሰደ ያሉ እርምጃዎችን በዝርዝር አብራርተዋል። የናሚቢያ ምክትል ጠቅላይ ሚኒስትርና ዓለም አቀፍ ግንኙነትና ትብብር ሚኒስትር ኔቶምቦ ናዲንጋ በበኩላቸው ኢትዮጵያ በናሚቢያውያን ላይ የነበረውን አፓርታይድና ጭቆና በመታገል ሁለንተናዊ ድጋፍ ማድረጓን አንስተዋል። በመላ ዓለም የሚገኙ የዲያስፖራ ማህበራት ኢትዮጵያ የገጠማትን ችግሮች እንድትሻገር አይነተኛ ሚና እየተወጡ መሆናቸውን የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ተናገሩ። አምባሳደር ሬድዋን ሁሴን በድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት 22ኛ ጉባኤ ላይ ባደረጉት ንግግር ድርጅቱ ለመጀመሪያ ጊዜ ጉባኤውን በኢትዮጵያ ማድረጉ የሀገር ወዳድነቱ ማሳያ ነው ብለዋል። ሌሎች የዲያስፖራ አደረጃጀቶች ተመሳሳይ መርሃ ግብራቸውን በኢትዮጵያ እንዲያከናውኑም መነሳሳት የሚፈጥር ተግባር ነው ብለዋል። የኢድ እስከ ኢድ መርሃ ግብር አንዱ አካል የሆነው በድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት ጉባኤ ለቀጣይ ቀናት በልዩ ልዩ ዝግጅቶች በአዲስ አበባ ኤግዚቢሽን ማዕከል የሚከናወን መሆኑንም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የከኢድ እስከ ኢድ ብሔራዊ ጣምራ ኮሚቴ ሰብሳቢና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንደገለጹትም ጉባኤው ዲያስፖራው ከሀገሩ ርቆ ሲያከናውን የነበረውን ሀገራዊ ተሳትፎ በቅርብ እንዲያከናውን እድል ይሰጣል ብለዋል። በዚህም ትስስሮችን ለመፍጠር፣ ኢንቨስትመንት አማራጮችን ለመለየት፣ የሀገሪቱን ባህልና ታሪክ ለማስተዋወቅና ሲመለሱም የቱሪዝም አምባሳደር እንዲሆኑ መድረኩ በጎ አበርክቶ እንደሚፈጥር ገልጸዋል። የኢኮኖሚው ዘርፍ በርካታ ችግሮች ውስጥ ሆኖ አበረታች ስኬቶች አስመዝግበዋል ሲሉ የኢንዱስትሪ ሚኒስትር አቶ መላኩ አለበል ገለጹም። የኢንዱስትሪ ሚኒስትርና ተጠሪ ተቋማት ከፍተኛ አመራሮችና ስራ አስፈጻሚዎች በወቅታዊ ጉዳይ፣ ባለፉት ዓመታት ስለታዩ ለውጦችና ስለገጠሙ ፈተናዎች፣ እንደዚሁም በቀጣይ መሰራት ስላለባቸው ስራዎች ላይ ውይይት አድርገዋል። በውይይቱ የተገኙት የኢንዱስትሪ ሚኒስትር አቶ መላኩ አለበል በኢትዮጵያ በኢኮኖሚ በፖለቲካና በዲፕሎማሲው ዘርፍ እየተመዘገቡ ያሉ ስኬቶችና የነበሩ ተግዳሮቶችን አንስተዋል። በተለይ የኢኮኖሚ ዘርፍ በርካታ ችግሮች ውስጥ ሆኖ አበረታች ስኬት እንዳስመዘገበ ጠቅሰው የውጭ ምርት በተመለከተም ካለፉት ዓመታት የተሻለ ውጤት ተመዝግቧል ነው ያሉት። የተጀመሩ አገራዊ ፕሮጀክቶች የተለያዩ ምዝበራዎች ቢካሄድባቸውም በተቀናጀ የፕሮጀክት አመራር መጠናቀቃቸውና የብድር ዕዳ ጫና ለመቀነስ እየተሰራ ያለው ስራ ማበረታታቱንም ከሚኒስቴሩ የተገኘው ዜና ያሳያል። የአዲስ አበባ ከተማ ምክር ቤት ያለመከሰስ መብት ያላቸውን የምክር ቤቱ አባል የዶክተር ሙሉቀን ሀፍቱን የህግ ከለላ በአብላጫ ድምፅ አነሳ። የምክር ቤቱ ውሳኔ በ93 ድጋፍና በ6 ድምፅ ታቅቦ ጸድቋል። የከተማውን የኢኖቬሽንና ቴክኖሎጂ በበላይነት የሚመራው የቀድሞ የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ወይም የአዲስ አበባ ቴክኒክና ቴክኖሎጂ ልማት ቢሮ ኃላፊ የሆኑት ዶክተር ሙሉቀን ሀፍቱን የህግ ከለላ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት እንዲነሳ በአብላጫ ድምፅ ተወስኗል። የህግ ከለላው ይነሳልን ጥያቄው ከቤቶች እጣ ወጣት ጋር የተያያዘ መሆኑን የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልቃድር ፍትህ ሚኒስቴርን ደብዳቤ ለምክር ቤቱ ባቀረቡበት ወቅት ገልጸዋል። ከ14ኛው ዙር የ20/80 እንዲሁም ከ40/60 3ኛ ዙር እጣ ማውጣት ጋር በተያያዘ ከሳይንስና ቴክኖሎጂ ቢሮና የቤቶች ቢሮ በተለያዩ ኃላፊነት ደረጃ ላይ የሚገኙ ሰዎች በፖሊስ ቁጥጥር ስር መዋላቸው ይታወሳል። የኦሮሚያ ገቢዎች ቢሮ በ2014 በጀት ዓመት 52.29 ቢሊዮን ብር መሰብሰቡን አስታወቀም። ቢሮ በ2014 በተሰበሰበ ገቢና በ2015 ለመሰብሰብ በታቀደ ገቢ ላይ መግለጫ ሰጥቷል። ኢየሩሳሌም ሽመልስ ተጨማሪ ዘገባ አላት። የኦሮሚያ ገቢዎች ቢሮ በ2014 በጀት ዓመት 52.29 ቢሊዮን ብር ገቢ መሰብሰቡን አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ በ2014 በተሰበሰበው ገቢና 2015 ለመሰብሰብ በታቀደው ገቢ ላይ መግለጫ ሰጥተዋል።
በመግለጫቸውም በ2014 50.415 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 52.29 ቢሊዮን ብር መሰብሰብ ተችሏል ብለዋል። በዚህ አመትም በ2014 አመተ ምህረት ከክልሉ ኢኮኖሚ የሚመነጭ ገቢ ለመሰብሰብ በታቀደው መሰረት የመደበኛ ገቢ 42.434 የመዘጋጃ ቤት 7.981 ቢሊዮን በጠቅላላው 50.45 ቢሊዮን ብር ገቢ ለመሰብሰብ አቅዶ መደበኛ ገቢ 44.521 ቢሊዮን ከመቶኛ 105% ለመሰብሰብ ተችሏል። የመዘጋጃ ቤት ገቢ 7.75 ቢሊዮን ከቅዱ 97.4% ለማከናወን ተችሏል። እንዳጠቃላይ ከቅዱ ከ50.415 ቢሊዮን በብልጫ 52.296 በመቶኛ 103.7 ገቢ ለመሰብሰብ ተችሏል ማለት ነው። ወይዘሮ መስከረም አክለውም በቀጣይ አመትም እንደ ክልሉ 71.89 ቢሊዮን ብር ለመሰብሰብ መታቀዱንም ነው የገለጹት። አሁንም በተሻለ መጠን የተሻለ ቅድ ይዘን የተሻለ ገቢ ለመሰብሰብ ስራ ጀምረናል ማለት ነው። የዘንድሮ ቅዳችን ወደ 71.89 ቢሊዮን ነው። የመደበኛውንም የመዘጋጃ ቤቱንም ጨምሮ ማለት ነው። ይህንን ለማሳካት ከወዲሁ መሰራት ያለባቸውን ስራዎች ለመስራት ኦሬዲ ጀምረናል። ሰራተኛችን እየመጣ ያለውን የገቢ ቅድ ከግንዛቤ በመውሰድ ከዚህ ቀደም ያደርግ እንደነበረው ተገቢውን ዝግጅት አድርጎ ይህንንም ደግሞ ለማሳካት ካሁኑ የበኩሉን እንዲወጣ የሚል መልእክት ለማስተላለፍ ነው። በመሆኑ በምዕራብ ኦሮሚያና በሰሜኑ የኢትዮጵያ ክፍል በተፈጠረው አለመረጋጋት በታሰበውና በተፈለገው መንገድ ገቢ እንዳይሰባሰብ እንቅፋት መሆኑን አስታውሰው በቀጣይ የታሰበውን ገቢ በታቀደው መንገድ እንዲሄድ ህብረተሰቡ ግብርን በመክፈልና ከመንግስት ጎን በመሆን የአካባቢውን ሰላም እንዲጠብቅ ጥሪ አቅርበዋል። የኦሮሚያ ክልል በተጠናቀቀው በጀት አመት ከልማት ድርጅቶች ከመቶ ቢሊዮን ብር በላይ ገቢ ሰብስቦ ለልማት ስራዎች መዋሉን አስታወቀ። በምክትል ርዕሰ መስተዳድር ማዕረግ የመንግስት የልማት ተቋማት ክላስተር ዘርፍ አስተባባሪ ዶክተር ግርማ አመንቴ የዘርፉን የ2014 የስራ አፈጻጸም ላይ መግለጫ ሰጥተዋል። ጫልቻ ገመዳ ከዚህ ጋር የተያዘ መረጃ ይዟል። የኦሮሚያ ክልል በተጠናቀቀው በጀት አመት ከልማት ድርጅቶቹ ከመቶ ቢሊዮን ብር በላይ ገቢ ሰብስቦ ለልማት ስራዎች ማዋሉን አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የመንግስት ልማት ተቋማት ክላስተር ዘርፍ አስተባባሪ ዶክተር ግርማ አመንቴ የዘርፉ የ2014 የስራ አፈጻጸም ላይ መግለጫ ሰጥተዋል። በመግለጫቸው የክልሉ መንግስት ከመደበኛና ከማዘጋጃ ቤት 52.3 ቢሊዮን ብር፣ ከበጎ ፍቃድ አገልግሎት 42.2 ቢሊዮን ብር እንዲሁም ከልማት አጋሮቹ ወደ 9.4 ቢሊዮን ብር ገቢ መሰብሰቡን ተናግሯል። አክለውም ከባለፈው አመት በ15 ቢሊዮን ብር ብልጫ እንዳለው ገልጿል። በ2014 በጀት አመት ሀብት ከማሰባሰብ አንጻር በመደበኛና በማዘጋጃ ቤት ገቢ አንጻር ወደ 52.3 ቢሊዮን ብር ለማሰባሰብ ችለናል። ይሄም ከአመቱ እቅድ አንጻር ከእቅድ በላይ መሆኑ ብቻ ሳይሆን ከባለፈው አመት እቅድ አንጻር ስናይ በ15 ቢሊዮን ብር ብልጫ ያለው ወይም ደግሞ ከ40% በላይ ብልጫ ያለው ክንውን ነው። በተጨማሪም የህዝባችንን የልማት ፍላጎት በምንሰበስበው ገቢ ብቻ ማሳካት ስለማንችል የህዝባችንን ተሳትፎ በዜግነት አገልግሎት በማሰባሰብና በማደራጀት ወደ 49.2 ቢሊዮን ብር የሚያወጣ ስራ ለመስራት ተችሏል። በተጨማሪም ከልማት አጋሮቻችን ባገኘናቸው ተጨማሪ ድጋፎች ወደ 9.4 ቢሊዮን ብር በመንግስታዊ ያልሆኑ ድርጅቶችና እንዲሁም መልቲላተራልስ እና ባይላተራል ከምንላቸው ማለት ነው ስራ ላይ እንዲውሉ ለማድረግ ተችሏል ማለት ነው። ዶክተር ግርማ አመንቴ ክልሉ በበጀት አመቱ ለክላስተሩ ዘርፍ የመደበው 100.38 ቢሊዮን ብር በአግባቡ ጥቅም ላይ መዋሉን ጠቅሰው የክልሉ አብዛኛው በጀት ለካፒታል ፕሮጀክት ወጪ መደረጉን ተናግረዋል። 2014 በጀት አመት
በአመቱ መጀመሪያ ላይ የጨፌው ካጸደቀው በጀት በተጨማሪ በክልሉ ካቢኔ ተጨማሪ በጀት የተፈቀደውን ጨምሮ ወደ 138 ቢሊዮን ብር ስራ ላይ እንዲውል ተደርጓል። ይሄም የታቀደውን በጀት በአጠቃላይ ምንም ማንጠባጠብ ሳይኖር ሙሉ በሙሉ በስራ ላይ የዋለ መሆኑን መግለጽ ፈልጋለሁ። ይሄ የክልሉ በጀት ብዙ ጊዜ ያው በሁለት ቦታ ነው የሚከፈለው። ለወረዳና ለከተማዎች የሚላካለ ሌላው ደግሞ በክልል ደረጃ የሚበጀት አለ። በክልል ደረጃ ትላልቅ ፕሮጀክቶችን ጨምሮ ከተያዘው በጀት 60% ለካፒታል ፕሮጀክቶች የተያዘ ነው። ስለዚህ ለመደበኛ በጀት ሳይሆን አብዛኛው በጀታችን ህብረተሰባችንን ጥያቄ የሚመልሱ ካፒታል ፕሮጀክቶች የዋለ መሆኑን ለማንሳት ነው። ዶክተር ግርማ አከለው የልማት ድርጅቶችን ከመጣናከር አንጻር በተሰራው ስራ ነባርና አዳዲስ ፕሮጀክት ማጠናቀቅ ችሏል። ለዚህ ማሳያ በኦሮሚያ ክልል 7 ይፈቦሩ አዳሪት በትቤቶች ተሰርቶ ተመረቀዋል ብሏል። አዲስ የልማት ድርጅቶችም ስራቸውን ጀምረዋል። ከነዚህም ገቢ ለማግኘት እየተሰራ መሆኑ ተናግረዋል። እንግዲህ እነዚህ የልማት ድርጅቶች ከዚህ በፊት የነበሩትን የማጠናከር አዳዲሶችንም የማቋቋም ስራ ሰርተናል። በዚህ አመት በተለይ ኢጃ ዴቨሎፐር የሚባል በቱሪዝም ሴክተር የሚሰራ አዲስ የልማት ድርጅት አቋቁመን ወደ ስራ ገብቷል። ወንጪና ደንዲ ሃይቅ አካባቢ ያሉትን የቱሪስት መዳረሻዎች ማልማት፣ ላንጋኖ አካባቢ ያለ የቱሪስት መዳረሻ ማልማት ስራ ውስጥ ኦሬዲ ስራ ጀምሯል። ኦሮ ፍሬሽ እንደምታውቁት የግብርና ምርቶቻችንን ከገበያ ትስስር አንጻር ለማሳለጥ ወደ ስራ ገብቷል። ሶስተኛ ጀብዱ ሞተርስ የምንል አንድ የልማት ድርጅት መንግስታት ክላይ መንግስቱ አብላጫ ድርሻ ያለበት የልማት ድርጅት ነው። የውሃ ሞተሮችን ከውጭ በማስገባት የመገጣጠም ስራዎችን በብሾፍቱ ከተማ ጀምረናል። ወደ 20,000 ፓምፖች በአሁኑ ሰዓት እየተገጠሙ ያለበት ሁኔታ አለ። ስለዚህ ከትራክተሮችና የእርሻ መሳሪያዎች በተጨማሪ እነዚህን ስራዎች ሊሰሩ የሚችሉ እነዚህ የልማት ድርጅቶች ተቋቁሞ ወደ ስራ ገብተዋል ማለት ነው። ኢትዮ ቴሌኮም የሎተሪ ትኬትን በዲጂታል አማራጭ ለማቅረብ የሚያስችል ስምምነት ከብሔራዊ ሎተሪ አገልግሎት ጋር ተፈራረመ። የስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የብሔራዊ ሎተሪ አገልግሎት ዋና ዳይሬክተር አቶ ገረመው ጋርጄ ፈርመዋል። አድማስ ሎተሪ የተሰኘው የዲጂታል ሎተሪ አገልግሎት በአጭር የጽሑፍ መልእክት 605 እና በቴሌብር የዲጂታል ትኬት አገልግሎት መቅረቡም ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ አገልግሎቱ ተደራሽነትን ለማሳደግ ያግዛል ብለዋል። የዲጂታል ስርዓትን እንገንባ ስንል በሁሉም ዘርፍ ነው ያሉት ዋና ስራ አስፈጻሚዋ ማህበረሰቡ ባለበት ሆኖ የተለያዩ አገልግሎቶችን በኦንላይን አማራጭ እንዲያገኝ እየተሰራ መሆኑን ገልጸዋል። የብሔራዊ ሎተሪ አገልግሎት ዋና ዳይሬክተር አቶ ገረመው ጋርጄ በበኩላቸው ከኢትዮ ቴሌኮም ጋር አብረን በመስራትና የተሻለ ስራን በማከናወን ለኢትዮጵያ እድገት የድርሻችን እንወጣለን ብለዋል። አድማስ ሎተሪ ብሔራዊ ሎተሪ አገልግሎት እንደ አውሮፓውያን አቆጣጠር በ2022 በቴክኖሎጂ የዘመነ የእድል ጨዋታዎችን ለማስፋት የያዘው ራዕይን ለማሳካት የበኩሉን አስተዋጽኦ ያበረክታልን ብለዋል። የዲጂታል አገልግሎት ተደራሽነት የሚያሰፋና ውጭን የሚቆጥብ ነውም ተብሏል ስርዓቱ። አዋሽ ባንክ በቴክኖሎጂ የታገዘ በትምህርት ተቋማት ውስጥ የሚተገበር ኢስኩል የተባለ ቴክኖሎጂ በዛሬው ዕለት ይፋ አደረገ። ኢስኩል ቴክኖሎጂ ወላጆች፣ ተማሪዎችና መምህራን ጊዜያቸውን በአግባቡ እንዲጠቀሙ ከማድረግ ባለፈ ዓለም የደረሰበትን የትምህርት ቤቶችና የማህበረሰብ ግንኙነት ለማጠናከር ያስችላል ተብሏል። ዓለም ሰገድ አበበ ተጨማሪ አለው። አዋሽ ባንክ በቴክኖሎጂ የታገዘ በትምህርት ተቋማት ውስጥ የሚተገበር ኢስኩል የተባለ ቴክኖሎጂን በትናንትናው ዕለት በይፋ አስጀመረ። በሁሉም የትምህርት ተቋማት ደረጃዎች ውስጥ የሚተገበረው የኢስኩል ቴክኖሎጂ የትምህርት ጥራትን ለማስጠበቅ፣ ከወረቀት ወደ ዲጂታል ስርዓቱን ለማሳደግ፣ የትምህርት መረጃዎችን ለመሰብሰብና ለመተንተን፣ መደበኛ የትምህርት ክፍያዎችንና ቅጣቶችን በዘመናዊ መንገድ ለመክፈል ቴክኖሎጂው ከፍተኛ ጥቅም እንዳለውም ተገልጿል። በትናንቱ በባንኮች ታሪክ የመጀመሪያው የግል ባንክ የሆነው የአዋሽ ባንክ የኢስኩልን በይፋ ያስተዋወቀበት መድረክ ላይ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ለሁሉም የትምህርት ቤተሰቦች እንኳን ደስ ያላችሁ ሲሉ መልእክታቸውን አስተላልፈዋል። ባንካችን ለትምህርት ቤቶች መጠናከር ልዩ ትኩረትና ድጋፍ ያደርጋል። ለአብነት ለመጥቀስ ያህል ለትምህርት ተቋማት ማስፋፋ ስራ ማስኬጃ የረጅም የመካከለኛና የአጭር ጊዜ ብድር አመቻችተናል።
ከዚህም በተጨማሪ ከሌሎች ባለድርሻ አካላት ጋር በመተባበር የትምህርት ጥራትን ለማሻሻል በመምህራን ስልጠናና በምርምር ስራዎች ላይ ለመሳተፍ በዝግጅት ላይ ነን። በዛሬው ዕለት ይፋ የምናደርገው የኢስኩል ማኔጅመንት ሲስተም ደግሞ የትምህርት ቤቶችን ኮሌጆችንና ዩኒቨርሲቲዎችን አጠቃላይ የመረጃ አሰባሰብ አያያዝና አጠቃቀም እንዲሁም የክፍያንና የማስተረቂያ ወይም ሪኮንሲሊየሽን ስርዓቶችን ከማኑዋል ወይም ከወረቀት ሲስተም ወደ ዲጂታል ሲስተም የሚቀይር ነው። በኢስኩል ቴክኖሎጂ ወላጆች ተማሪዎችና መምህራን ግዚያቸውን በአግባቡ እንዲጠቀሙ ከማድረግም ባለፈ ዓለም የደረሰበትን የትምህርት ቤቶችና የማህበረሰቡን ግንኙነት ለማጠናከር ትልቅ ድርሻ እንዳለው አቶ ጸሃይ ሽፈራው በተጨማሪነት ማስተዋቀዋል። በስካይላይት ሆቴል በነበረው መርሃ ግብር ላይ የትምህርት ሚኒስትሩ ሚኒስትር ዴታ ዶክተር ሳሙኤል ክፍሌ በመድረኩ የአዋሽ ባንክ የኢስኩል ቴክኖሎጂን በይፋ ማስጀምረዋል። የትምህርት ስራ በጣም ውስብስብ የሁሉንም አካላት ትኩረት የሚፈልግ የሁሉንም ህይወት የሚነካ ስለሆነ ትምህርት በጋራ ካልሆነ ጥራቱንም ማስጠበቅ ስፋቱንም ማሳደግ አንችልም። ለዚህ እንዲሆን የትምህርት ጥራት ላይ የተጀመሩ የተለያዩ የሪፎርም ስራዎች አሉ መንግስትም ይመራቸው። እነኚህ የሪፎርም ስራዎች እንዲሳኩ ግን ትምህርት ተቋማት መዘመን አለባቸው። ምናስተናግደው ተማሪ፣ የምንመራው መምህር፣ የምንገናኘው ወላጅ የ19ኛው ክፍለ ዘመን ወላጅ አይደለም፣ የ21ኛው ክፍለ ዘመን ወላጅ። ትምህርት ክፍያ ለመፈጸም ስለ ተማሪው ስለ ልጁ ለመከታተል ትምህርት ቤት ድረስ መሄድ አሁን አፎርድ የሚያረግ ፋሚሊ የለም። ስለዚህ ወደ ትምህርት ቤት ሳይሄድ ወላጅ ስለ ልጁ የሚከታተልበት፣ ወደ ትምህርት ቤቶች ሳይሄድ ክፍያ የሚፈጸምበት፣ የተማሪውን የልጁን አፈጻጸም የሚከታተልበት ስርዓት እንደዚህ ያለ የአዋሽ ኢስኩል ማኔጅመንት ሲስተም አይነት ስርዓት መዘርጋት፣ ይሄን መተግበር፣ ይሄን ማስፋት ጉዳዩ ከፋይናንስ ጋር ብቻ ሳይሆን ከትምህርት ጥራት ጋር ከትምህርት ተደራሽነት ጋር የሚገናኝ አዋሽ ባንክ ይሄን እርምጃ በመውሰዱ እጅግ ትልቅ ብልህነት የታየበት ውሳኔ ነው ብዬ ይወስዳል። ይሄን በማድረጋችሁ የአዋሽ ባንክ ማኔጅመንት ሁላችሁንም እንኳን ደስ ያላችሁ ማለት ፈልጋለሁ። አዋሽ ባንክ ከ600 በላይ ከሆኑ በሁሉም ደረጃ ከሚገኙ ትምህርት ቤቶች ጋር አብሮ እየሰራም ሲሆን ወደ 1 ቢሊዮን ብር በአንድ አመት ውስጥ ብቻ በዚሁ ግንኙነት እንደሚያንቀሳቅስ ነው ለማወቅም የተቻለው። አሁን ከውጭ ምንጮች ያገኘናቸውን ዜናዎች ወደ እናንተ እናደርሳለን። ጠቅላይ ሚኒስትር ራኒ ዌልሚንግሰን ጊዜያዊ የስሪላንካ ፕሬዚደንት ሆነው ተሾሙ። ዌልሚንግሰን ፓርላማው በሀገሪቱ የተከሰተውን ተቃውሞ ተከትሎ ወደ ሲንጋፖር የኮበለሉትን ጎታባያ ራጃክሳንን ተተኪ እስኪመረጥ ድረስ የስሪላንካ ጊዜያዊ ፕሬዚዳንት ሆነው ቃለ መሐላን ፈጽመዋል። በተቃውሞ አመጽ ከሀገራቸው የተሰደዱት የስሪላንካው ፕሬዚዳንት ከስልጣናቸው መልቀቃቸውን የሚገልጽ ደብዳቤ በትናንትናው ዕለት መላካቸው የሚታወስ ነው። የፕሬዝዳንቱ ስልጣን መልቀቂያ ደብዳቤ ተቀባይነት ማግኘቱን የስሪላንካ ፓርላማ አፈ ጉባኤ ማሂንዳ ያፓ በዛሬው ዕለትም አስታውቋል። በዚህም መሰረት የሀገሪቱ ጠቅላይ ሚኒስትር በመሆን ሲያገለግሉ የቆዩት ራኒል ዊክረሚሲንግ ጊዜያዊ የስሪላንካ ፕሬዝዳንት ሆነው መመረጣቸውም ተገልጿል። በቴሌቪዥን በሰጡት መግለጫም በአጭር ጊዜ ውስጥ የፕሬዝዳንትነት ስልጣንን ለመመለስ እና ፓርላማን ለማጠናከር የሚያስችሉ ህገ መንግስታዊ ማሻሻያዎችን አደርጋለሁ ብለዋል። ህግና ስርዓትን ወደ ነበረበት ለመመለስ በአማጽያን ላይ ህጋዊ እርምጃ እወስዳለሁ ብለዋል ጊዜያዊ ፕሬዝዳንቱ። ብዙ ወታደሮች የቆሰሉበትን የሮቡን ምሽት በፓርላማ አካባቢ የተፈጠረውን ብጥብጥ በተመለከተም ሲናገሩ እውነተኛ ተቃዋሚዎች በእንዲህ አይነት ድርጊት ውስጥ አይገቡም ሲሉ ትችታቸውን ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን እና የእስራኤል ጠቅላይ ሚኒስትር ያይር ላፒድ ቴህራን የኒኩለር ጦር መሳሪያዋን እንድታቆም የሚያስችል ስምምነት መፈራረማቸውን አስታወቁ። የጋራ መግለጫው አሜሪካ ለእስራኤል የምትሰጠውን ወታደራዊ እርዳታ ለማስቀጠል ዋሽንግተን የገባችውን ቃል ያረጋገጠ ነው ሲል AFP ዘግቧል። ጆ ባይደንና ያይር ላፒድ ለአሜሪካና ለእስራኤል ግንኙነት ያላቸውን ድጋፍና ከኢራን ስለሚገመተው ስጋትም ተነጋግረዋል። ላፒድ የኢራንን የኒኩለር ስራ ለማስቆም ብቸኛው መንገድ ኢራን የተቀረው ዓለም ኃይል እንደሚጠቀም እንድታውቅ ማድረግ ነው ብለዋል። ኢራን የኒኩለር ጦር
መሳሪያ እንዳይኖራት ማድረግ አሜሪካ ያላትን ኃይል ሁሉ ለመጠቀም ዝግጁ ናት ሲሉም ፕሬዝዳንት ጆ ባይደን ተናግረዋል። ስምምነቱን ተከትሎ መግለጫ የሰጡት የኢራኑ ፕሬዝዳንት ኢብራሂም ራሂ የአሜሪካቻቸው ጆ ባይደንን አስጠንቅቀዋል። የሰዓቱ ዜናዎች ተከታተላችኋቸው ነበርኩ። ከዜናዎቹ ጋር ተስፋ ያባታብራችሁ ነበርኩ። መልካም ጊዜ።